Saturn schaut nach unten, ihr kommt schon vom Schwerpunkt Beta. Ihr werdet auch Jesa Direktor, Dr. Shunati, Rachel Lisa, wo das schon am Ende schon ein bisschen genannt wird. Und du, die Art Beta Savoj, und weil sie Kanada das hat schon mal etwas dazu, Zari, ihr habt auch schon gut. ለልጆች የምታስተላልፉበት ፕላትፎርም ሰዋሰው የሚባል መጥቶላችኋል። እንኳን ደስ ያላችሁ ማለት ወዳለሁ። ሰዋሰው የሚባለው ፕላትፎርም ዛሬ እንግዲህ ላውንች እየተደረገ ነው። ለምን ተመረጠ? የእናንተ ክሬቲቭ ሆኖ እያንዳንዳችሁ ከልባችሁ የምታወጡት ግጥም ለእኛ አንዳንዴ ቻሌንጅ ሲያጋጥመን ብርታት ይሆነናል። ስለዚህ ሁሉንም ኢንዱስትሪ ተነካላችሁ፣ እሱ ብቻ አይደለም፣ አገራችሁንም አምባሳደር ሆናችሁ ታስተዋውቃላችሁ። ፈጠራ መር ኢንዱስትሪን ኢንዶርስ እንድናደርግ ወይም ደግሞ ፈጠራ መር ክሬቲቭ ኢኮኖሚ የሚባለውን ዛሬ እዚህ በደንብ አብራርተን ሁላችሁንም እናንተን ጨምሮ የክሬቲቭ ኮሚኒቲ ለማድረግ ነው ዛሬ እዚህ የተገኘ ነው። ክሬቲቭ ኢኮኖሚ ሲባል በብዙ ሴክተሮች ይገለጻል። በቴክኖሎጂ፣ በአይቲ፣ በኮምፒውተር፣ ፊልም፣ ቲቪ፣ ራዲዮ፣ በክራፍት እንዲሁም አድቨርታይዝመንት፣ አርክቴክቸር፣ ዲዛይን፣ ሚዚክ እነኝ እንዳለ እዚህ ጋር የምታያቸው ኢንዱስትሪዎች ክሪኤቲቭ ማይንድ በሆኑ ሰዎች ኢትዮጵያውያኖች ክሬት ተደርገው ለሌሎች የስራ እድል የሚፈጥሩ ትልቅ ኢንዱስትሪ መሆን የሚችሉ ናቸው እዚህ ጋር ያሉት። ስለዚህ ለእኛ ብቻ ሳይሆን ለወደፊቷ ኢትዮጵያ ይሄንን 60% ከ25 ዓመት የሆነውን ወጣት መደገፍ አለብን ማለት ነው። ስለዚህ እንደ አንድ ኢትዮጵያዊ ወይም ደግሞ እንደ ቲም እንደ ኢትዮጵያ ዜጋ ይህንን ፈጠራ መር ኢንዱስትሪ እናስተዋውቃለን ብለን ተነስተናል። የእናንተንም ኢንዶርስመንት እናገኛለን ብለን እናምናለን። አርቲስቶቹ፣ የመንግስት ባለስልጣናት፣ ጋዜጠኞቹ፣ ሁሉም የኢትዮጵያ ዜጋ ይህንን እንዲያደርግ ጥሪ እናቀርባለን። ሸክላ፣ ካሴት፣ ሲዲ እያልን መጠን በዓለም አቀፍ ደረጃ በተለይ ምዕራቡ ዓለም ከሲዲ አልፎ የዲጂታል ቴክኖሎጂ ላይ ደርሷል። በተቃራኒ ባህል የሀገራችን ሙዚቃ ግን ከሲዲ ወደ ዲጂታል በሚገባ በሚያሳምን መንገድ ሳይሸጋገር ቆይቷል። ሰዋሰው መተግበሪያ ዛሬ ይፋ የሆነው ሰዋሰው መተግበሪያ ይህንን ሽግግር በሚገባ ለመፈጸም የተፈጠረ የቴክኖሎጂ ውጤት ነው። ሌላ በሙዚቃ ጥበብ ምጥቀታቸው የምንስማማባቸው ለማህበረሰባችን በጎ አበርክቶት ያላቸው የሙዚቃ ስራዎች ሆኖ ነገር ግን ስልታቸው ያልተለመደ ስለሆነ ብቻ ከንግድ አንጻር ብቻ በመመለስ አድማጭ ያጡ ስራዎችን የሰሩ በጣም ተወዳጅነት ሊያተርፉ የሚችሉ የሙዚቃ ባለሙያዎችን ላይ ኢንቨስት በማድረግ ስራቸው በፕላትፎርማችን ለህዝባችን ማቅረብ እንዲችሉ ለህዝባቸው ማቅረብ እንዲችሉ እናስችላለን። ፈራሚ አርቲስቶቻችን በተመለከተ ፈራሚ አርቲስቶቻችን እስካሁን ቅድም 9 ሰዓት ጀምሮ በርካቶች ሲፈርሙ ቆይተዋል። በአጠቃላይ እስካሁን በአልበም ደረጃ 35 አልበም ተፈርመዋል። 35 አልበም ውስጥ የተጠናቀቁ አሉ፣ የሚለቀቁበትን ጊዜ እየጠበቁ ያሉ። ሌሎቹ ቀሪዎቹ ደግሞ ለመጠናቀቅ ጥቂት ግርጃ የቀራቸው ናቸው። ሚክሲንግ፣ ማስተሪንግ እንደዚህ የመሳሰሉ ነገሮች ይቀራቸው። ስለዚህ እነዚህን የመሳሰሉት ፈራሚ አርቲስቶቻችን ደግሞ ከተከታዮቻቸው ጋር መገናኘት እንዲችሉ በቴክኖሎጂ በሙያ የአድናቂያቸውን ቤዝ ለማስፋት እርዳታ ይሰጣቸዋል። በዚህ መልኩ እየሰራን ግባችን በየሳምንቱ 2 የተለያየ ዘርፍ ላይ ያሉ አልበሞችን መልቀቅ። እነዚህ በመካከላችን ያሉት የፈረሙት አርቲስቶቻችን ስራዎች በቀጣዮቹ ጊዜያት በሳምንት 2 አልበሞች ይለቀቃሉ። ስለዚህ ያንን በጉጉት እንጠብቃለን። እንግዲህ አሁን ስናጠቃልለው እኛ እንደ ሀገር እንደ ሰዋሰው ከእናንተ ከአርቲስቶች የምንጠብቀው የፈጠራ እምቅ ችሎታችሁን አንጠፍጥፋችሁ እንድታበረክቱልን፣ በስራችሁ ትውልድን እንድትገነቡ ነው።
በተለያዩ የሙያ ዘርፎች እየሰሩ እየደከሙ አገራቸውን እያገለገሉ ያሉ ሰዎች የዛሬ ስሜታቸውን የሚያድሱ ስራዎችን እንድትሰሩ ነው። የምትመኙት ለውጥ አገራችሁ እንዲመጣ ሙያችሁን ተጠቅማችሁ እንድትታገሉ እንድትሰሩ ነው። ይህ የእናንተ የስራ ድርሻ። የእኛ የስራ ድርሻ ስራችሁን በእርግጥም ለመላው ህዝባችሁ አልፎም ለመላው ዓለም ማድረስ ነው። ቀጥለን ደግሞ የፈጠራ ንብረታችሁ ሀብታችሁ እንዳይዘረፍ አብረናችሁ እንታገላለን። አመሰግናለሁ።